በቢሾፍቱ የእሬቻ በዓል አከባበር ላይ የሞቱ አከባበ መሆኑን የኦሮሞ ፌዴራሊስት ኮንግረስ አስታውቋል። መንግስት የሶስት ቀናት ሐዘን አውጇል። የሐዘን ቀናት ማወጅ በቂ አይደለም ያሉት ተቃዋሚዎች ግን ህዝቡን ይቅርታ መጠየቅና ለሟች ቤተሰቦች ካሳ መክፈል እንደሚገባ አሳስበዋል። እስክንድር ፍሬው ዝርዝሩን ይዟል። ኢትዮጵያ ሐዘን ላይ ነች። በቢሾፍቱ የእሬቻ በዓል አከባበር ከሞቱት ሰዎች ያንዳንዶቹ ማንነትም በማህበራዊ መገናኛ ብዙሃን ይፋ መደረግ ጀምሯል። የኢትዮጵያ የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳም ከዛሬ ጠዋት 12 ሰዓት ጀምሮ ተግባራዊ መደረግ የጀመረ ብሔራዊ የሐዘን ቀን አውጀዋል። በሁሉም የመንግስት ተቋማት፣ በኢትዮጵያ ኤምባሲዎችና ቆንስላዎች፣ በትምህርት ቤቶችና መርከቦች የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ መውለብለብ ጀምሯል። በአገሪቱ ዋና ከተማ አዲስ አበባም ይህ የሐዘን ድባብ በግልጽ እየታየ ነው። ለወትሮ ሞቅ ያሉ ዘፈኖችን ከሚያጫውቱ መዝናኛዎች አንዳንዶቹም በመሳሪያ ብቻ የተቀነባበሩ ሙዚቃዎች ሲያጫውቱ ታይተዋል። የሞቱት ሰዎች ቁጥር እየጨመረ መሆኑም ሐዘኑን የከበደ አድርጎታል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉት የሟቾቹ ቁጥር ያሻቀበው በከፍተኛ ደረጃ ነው። እንግዲህ ከአከባቢው አጣርተን እንዳገኘነው ወደ 678 የሚጠጋ ቁጥር ነው። እንግዲህ ገናም እየጨመረ ነው የሚሉን። የቦታው ነው እየተለቃቀመ ያለውና በጣም አስቸጋሪ ሁኔታ ነው ያለው። እስቲ አብራሩልኝ፣ 678 እንዴት ነው ያጣራችሁት? ከሆስፒታል ምንጮች ነው? በምን መንገድ ነው ያጣራችሁት? የኛ አባሎቻችን ጉዳዩን ተከታትለው በየቦታው ካለው ሰርቲፋይድ የሆኑትን ብቻ እንዲያጣሩልን ነው። አሁን ቁጥሩን በዚሁ አይነት ወደ 678 አድርሶታል። ይሄ ቁጥር ከሶሻል ሚዲያ ላይም አግኝተን ነበር። ከሶሻል ሚዲያ ላይ 678 እንደሞቱ 423 ሰዎች ደግሞ በመኖርና በመሞት መካከል ሰርቫይቨር ሬቱ በጣም አነስተኛ የሆነ ሁኔታ ላይ እንዳሉና 870 እንደቆሰሉ ነው ሚዲያ ላይ ያገኘን። ይሄ ምን ያህል እውነት ነው የሚለውን ነው እንትን እያልን ያለ ነው። ግን አሁን 678ቱን በትክክል አግኝተናል ለምሉ። ይሄም አሁን ከሆስፒታል ምንጮች ጭምር የተረጋገጠ ነው አሁን የሚነግሩ ቁጥር? አዎ፣ ትላንት 30ም ነበረ፣ 46ም ነበረ፣ 50ም ነበረ። የተለያዩ ቁጥሮች ናቸው ሲነገረን የነበረው። አሁን ቀስ በቀስ እየደረሰ ነው። የሰዎች እኮ ዛሬም እየወጡ ነው እኮ። እስካሁን ድረስ 15 የሚሆኑ ደግሞ ከባህርም እዛው አካባቢ ከውሃ እንዳልወጡ ነው የተነገረን ያለው። እና ተቆፍሮ በክሬን እኮ ነው እየወጣ ያለው ከጉድጓድ ውስጥ። ወደ 25 ሜትር ጥልቀት ያለው ጉድጓድ ውስጥ ብዙ አስክሬን ነው ያለ ነው የሚሉ የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት አቶ ለገሰ ታደሰ አሳዛኙ ሁኔታ የተፈጸመባት የቢሾፍቱ ከተማ ነዋሪ ናቸው። እርሳቸው በግላቸው እንኳን የ146 ሰዎችን አስከሬን መቁጠራቸውን ይናገራሉ። በራሴ በአይኔ ያየኋቸውን ብቻ በመፍጠር ነው አዝኜ ለእናንተ ኢንፎርሜሽን እየሰጠው ያለ። ቢሾፍት ጨለለቃ ጤና ጣቢያ 3 ሬሳ ሲለመውጣቱ እዛ ቦታ የነበሩ ባለሙያዎችም ሆኑ ሂዶ ያዩ ሬሳ ያነሱ ሰዎች ነግሮኛል። ትክክል ነው። ሌሎች የግል ክሊኒኮች ውስጥም ሬሳ ወጥተዋል። ይኸው አንድ ሰው ደግሞ እዛው ሚስቱ ስትሞትበት ሬሳውን ቀጥታ ጭኖ በራሱ መኪና ጭኖ ይሄድ አለ። እነዚህ ሰዎች አልቆጠርናቸውም። እንደገና ወደ ሱሉልታ ሚስቱ ስትሞትበት እሱም ውሃ ውስጥ ገብቶ ነበር። ትንሽ ነፍሱ ሲታገግም በአንድ ፒካፕ ገንዘብ አዋጠንለት። ወደ የተወሰነ ገንዘብ ተሰጥቶት በፒካፕ ጭኖ ወደ ሱሉልታ የሄደ ልጅ አለ። እነዚህ በዛ ግቢ ውስጥ ያልተቆጠሩ ናቸው። እኔ በግቢ ውስጥ በሆስፒታል ግቢ ውስጥ ያሉት ሬሳ ብቻ ነው እየነገርኳቸው ያሉ። አሁን በዛሬ ዕለት ብትሄዱ አንድ ሬሳ ብቻ ነው የተገኘው። እስከ 8 ሰዓት ድረስ አውጥተዋል። የት እንደወሰዱ አናውቅም። ወደ ቤተሰብ አደረሱ ወይም ለመደበቅ እንዲሞከሩ እንዳለው አሁንም ደበቁ አላውቅም። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ህይወታቸውን ላጡ ዜጎች የተሰማቸውን ሀዘን በመንግስታቸው ስም ገልጸዋል። ለቤተሰቦቻቸው መጽናናትን ተመኝተዋል። ንጹሃን ዜጎች ህይወታቸውን ያጡት እኩይ ተግባር ያነገቡ አካላት በፈጠሩት ግርግር መሆኑንም ጠቅሰዋል። በዚህ አገላለጽ የማይስማሙት ተቃዋሚዎች ለጠፋው የሰው ህይወት ተጠያቂው መንግስት ነው ብለዋል። የመላው ኢትዮጵያ አንድነት ድርጅት ዋና ጸሐፊ አቶ አዳነ ጥላውን ይህንኑን ያንጸባረቁት፣ አንደኛ በእምነት ቦታ ላይ ታጣቂዎች ጥይት መተኮሳቸው፣ ሁለተኛ አስለቃሽ ጭስ መጠቀማቸው፣ ሶስተኛ ህዝቡ ተቃውሞውን ቢያቀርብ በትዕግስትና በወደ ሰፊነትና በብልሃት ህዝቡን አለማዳመጣቸው፣ አራተኛ የማረጋጋት ስራ አለመስራታቸው፣ አምስተኛ የመንግስት ባለስልጣናት እምነት ቦታ ላይ መድረክ ለመያዝ መሯሯጣቸው፣ እኒህና መሰል አጠቃላይ ድርጊቶችን ከዚህም አልፎ ተርፎ ደግሞ ራሱ
በዛ የእምነት ቦታ በተቀመጠ ህዝብ ላይ ሄሊኮፕተር ራሱ ባየር ላይም ቢሆን እንዲዞር ማደረጉ አግባብ አለመሆኑን መንግስት በትክክል ህዝቡን በይፋ ይቅርታ መጠየቅ አለበት የሚል አቋም ነው ያለን። መንግስት ኃላፊነቱን መውሰድ እንዳለበት በተመሳሳይ የገለጹት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ የተጎጂ ቤተሰቦችን ሊክስ እንደሚገባም ተናግረዋል። ይሄን ጉዳት የፈጠረው መጀመሪያም ይሄንን ያደረገው መንግስት ስለሆነ ለነዚህ ለሟቾች ካሳ ይፈልጋል። አሁን ህዝብ ሄዷል ሰላም ነው ብሎ መንግስት ተጠብቃለሁ ብሎ ተበንጃ ወድሮ በዛ ላይ ተኩስ ፈጥሮ በዚህ ሰበብ ጉዳት የደረሰባቸው ዜጎች ካሳ ሊከፈላቸው ይገባል ለቤተሰብ። መንግስት ግን አደጋው የደረሰውና የሰው ህይወት የጠፋው በሁከት ፈጣሪ ኃይሎች ነው ብሏል። የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ትናንት ባወጣው መግለጫ አስቀድመው የተዘጋጁ ኃይሎች ሁከትና ግርግር ማስነሳታቸውን ጠቅሷል። የሰው ህይወት የጠፋውም እነዚህ ወገኖች ባስነሱት ሁከትና ግርግር ምክንያት በተፈጠረው መረጋጋት እንደሆነ ነው ያመለከተው። እናም ኢትዮጵያ በተለያዩ ወገኖች ሰጣ ገባ ውስጥ ሆና ሟቾቹን ያሰበች ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።